መቀለ የሚገኘው የህወሐት ያሸባሪው ህወሐት የናጡት ለካሹ የመሳሪያ ካምፕ የነበረው ደርምሶታል። ይህንን ምንም ትርጥር የለው ህወሐቶች ማረጋግጠው አራታቸው አልተነካንም የሚሉት ግን ሙሉ ለሙሉ እንደተደረመሰ ቢቢሲ ትግርኛም ያው የነሱ አፈቀላጤ የሆነ ቢቢሲ ትግርኛም አረጋግጠዋል። እንግዲህ በዚህ ብቻ አይደለም፣ በጣም ከፍተኛ ድሮች እየተቀላጁ ናቸው። በዛው ልክ ግን ዋጋ የምንከፍልበት አደገኛ ኔትወርኮች አሉ። የህወሐት የደህንነት ቢሮ ዋናው አዲስ አበባ ነው። አሁን መንግስት ይስማል። አሁን የደህንነት ቢሮ ይከታተልን። ሸራ አድርጉት። ለመንግስት ቅርብ የሆናችሁ ሰዎች ሸራ አድርጉት፣ ለመንግስት አስተላልፉት። ጠላት ከሆነ ጠላት ነው። ትግላችን ማንም ይሁን ማንም ጠላት እስከሆነ ድረስ የእናቴ ልጅ ከሆነ ጠላቴ ነው። መታገል ያለብኝ ትግል ነው። ትናንትና ተናግር ያለው ድሮም ሲጀምሮ የተናገርኩት ይህ ነው። ጠላት ጠላት ነው። ጠላት በግልጽ እስከመጣ ድረስ መሳሪያ አንስቶ እየወጋን ያለው ጠላት እስከሆነ ድረስ የእናቴ ልጅ ከሆነ ጠላቴ ነው። መሳሪያ አንስቶ እየደገፈ ካለ ማንም ሰው ጠላቴ ነው። ሊሆን ሳል መሳሪያ አንስቶ መከላከያ ሰራዊትን 20 ዓመት ሙሉ የትግራይ ህዝብ ይጠበቀ ከጀርባው መጥቶ በተኛበት መብራታት ብሎ እንደተመጀበ ለኔ ጠላቴ ነው። ከዚህ በኋላ የሀገር ከሃዲ የናጡት ነካሽ እነዚህን የሚደግም ይሁን የመታው ስርዓት ለኔ ጠላቴ ነው። ምንም መስማ ያለኝም ትግላችን ግልጽና ግልጽ ነው። አንድ መስመር መያዝ አለብኝ። መንታ መላጭ የሚባል ነው ቤት አይቻ ወይ መከላከያ ሰራዊታችን መረጥ አለብኝ ወይ ህወሐት መረጥ። አሁንም ለመንግስት ነው የምሰጠው ማስጠንቀቂያ። ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሐትን መከላከያ ሰራዊት በጦርነት እየገጠመ ነው ያለ ነው። የህወሐት የደህንነት ቢሮ ደግሞ አዲስ አበባ ቁጭ ብሎልሃል። ዋናው የህወሐት የተጋሩ አዲስ አበባ የሚለው የሚያስፈራራው የደህንነት ቢሮ አዲስ አበባ ቁጭ ብሏል። በመረጃ እንሰጣችኋለን፣ ስም ዝርዝራቸውን እንሰጣችኋለን። ሙሉ መረጃዎቻቸው እስከ ቤታቸው ሳይቀር ማን ናቸው እነማን ናቸው ሙሉ መረጃ እናስተላልፋለን። ምንም መታገስ የለም በዚህ በኋላ። ይህ ነው አሁንም ሸራ አድርጉት፣ ለሚደርስ አካላት ይድረስ። ይበቃሉት ነው ወይ ለኬ ብሏል። አዎ ጠግበዋል። የጠገበ እንደዚህ ነው የሚያደርገው። ትግላችን ግልጽ ነው። ከዚህ በኋላ ማንም ከማንም ወደ ኋላ የምንልበት መንገድ የለም። ስርዓቱ እየሄደበት ያለው አካሄድ ለማንም ይጠቅም አይደለም። ይህ አሸባሪ ቡድን እኛው ቤት ቁጭ ብሏል። ቁጭ ያለው ቤታችንን በግልጽ መነጋገር አለብን። ምንድነው መደረግ ያለበት? የፌደራል መንግስት ምንድነው ስራው? የደህንነት ቢሮ ምንድነው ስራው? ይህ አሸባሪ ቡድን የሆነው እዛው ቤታችን ውስጥ ተቀምጧል። እንግዲህ እነዚህ እናገራለን። በቀጥታ መጀመሪያ ድላችን ነው። አዎ ድላችን በጣም ደስ የሚል ድል ነው ያለው። ሽሬንዳ ሸራሮ ሽሬንዳ ስላሴ በቁጥጥር ስር መዋሉን እንግዲህ
ጀነራል ብርሃኑ ጅላም በኢትዮጵያ ፕሬስ በግልጽ አብስረውናል። ትልቅ ድል ነው ሽሬ ላይ። እንግዲህ ትልቅ ዋናው የህወሐት ሞተሩ ነው። እንግዲህ ሽሬ ተያዘ ማለት እንግዲህ አሁን የህወሐት ሙሉ ለሙሉ ያከተመ ነው ያለው። ግን እዚህ ጋር ህወሐት ሲያከትም የሽብር ቡድኑ ሲያዝ ነው ያለው። አዲስ አበባ ገዳሪፍ፣ አሁንም ገዳሪፍ ላይ ባይዘው አንድ ድል ሰምተናል። ይዛል አሁን በሱዳን አካባቢ ወደ ሁመራ ሊገባ የታሰበ የነበረው በሁመራ ከ95000 በላይ መሳሪያ የጫኑ በሃያ ነው የጫኑ። ይህ መሳሪያዎች ወደ ኢትዮጵያ ሊገባ ሲል የሱዳን የደህንነት ሴኩሪቲ እጀፈጅቷል። ህወሐቶች የህወሐት ገዳሪፍ ያለው የደህንነት ዋናው ቢሮ ለትግራይ ለህወሐቱ እንግዲህ ለአሸባሪው ለህወሐት ሲልከው ያንን ንብረት እጅ ከፈንጅ ተይዟል። ይህን ደግሞ ከሚገርማችሁ ከሱዳን ፖሊሶች ጋር መሆን ነበር የሰሩት። እጅ ከፈንጅ ተይዟል። ከ95000 አይነት መሳሪያዎች ተጭነው በሀያ ተጭነው ሲገቡ እጅ ከፈንጅ የሱዳን ሴኩሪቲ ቡድን። አሁን መንግስት በጣም ትልቅ ስራ ነው የሰራ። የኢትዮጵያ መንግስት በእውነት በዚህ ጉዳይ ልናመሰግነው ይገባል። ትልቅ ስራ ነው ያሰራ። ምክንያቱም ከሱዳን ያለውን ግንኙነት ስላጠበቀ ነው። አሁን ይህ ነገር እጅ ከፈንጅ የተያዘው በሀያ ነበር ተጭኖ ሊገባ የተገባው ሙሉ ለሙሉ ተይዟል። ይህም ትልቅ ታሪክ ነው። ለዚህ ነው ምክንያቱም ህወሐት ያላትን ንብረት እየተደበደበች ተናግር ያለው የህወሐት ዋና መስሪያ ቤት ገዳሪፍ ላይ ያለው ገዳሪፍ ያለው የህወሐት መስሪያ ቤት ይህንን ስርዓት መሳሪያ እየገዛ በቀጥታ በሁመራ ያስገባል። አሁንም ሁመራና ማይካድራ ገና እስካለ ድረስ በዛ ነበር ለማስገባት የታሰበው። ይህ ነው የስርዓት የዚህ ስርዓት ማብቂያው ዋናው። ግን አሁንም ተናግረናል፣ አንደኛ ገዳሪፍ ያለው መስሪያ ቤት እሱ በሱዳን ቁጥጥር ስር ይውልናል። ዋናው አዲስ አበባ ያለው መስሪያ ቤት ማን ነው? ማን ነው ይህ አደገኛ ቡድን? አሁን እናገራለን። አንበሳ ባንክ፣ ወጋገን ባንክ፣ ኢትዮጵያ ንግድ ባንክ የሚሰሩ ዋና ባለስልጣኖች የህወሐት የደህንነት ቢሮ ዋናዎች ናቸው። ሙሉ መረጃ ነው የምናስተላልፈው። ምንም ችግር የለም። በማስረጃ ሰዎች እንሰጣቸዋለን። ለደህንነት የሚፈልጉ አካላቶች ስም ዝርዝራቸው እንሰጣለን። በቀጥታ መያዝ ይችላሉ። የት ናቸው? ቤታቸው ምንድን ናቸው? ሙሉ ለሙሉ የትግራይ ተወላጅ አዲስ አበባ የሚኖር ሀብታሞች የሚያስፈራሩት እነዚህ የወጋገን ባንክ ማናጀሮች፣ የአንበሳ ባንክ ኃላፊዎች፣ የኢትዮጵያ ንግድ ባንክ እዛው የቀድሞ የህወሐት ባለስልጣኖች ዘመዶች ናቸው። እነዚህ ናቸው አዲስ አበባ ውስጥ ያለው የትግራይ ተወላጅ ነቅቶ እንዳይንቀሳቀስ እያስፈራሩት ያሉትና ከፍተኛ ስራ ይሰራሉ። ዋጋ እናስከፍልሃለን፣ ንብረትን እንወስድሃለን፣ ዶክተር አብይ አሁን በቅርቡ እንደመሰዋለን እያሉ ህዝቡን የሚያስፈራሩት አዲስ አበባ ያለ የትግራይ ተወላጅ ምላሱን ወቁሞት ያሉትና ቤተሰቦቻቸውን እየደወሉ ከህወሐት ጎን እንዲቆም እያደረጉ ያሉት እነዚህ ሰዎች ናቸው። አሁን ነው የደረሰ ይህ መረጃ። እስከዛሬ ምንም ከዚህ በፊት ግን ስናገር ነበር፣ ተናግሬያለሁ። ገዳሪፍ ያለው ዋናው የደህንነት ከንግድ ባንክ ባንክ ከወጋገን ባንክ እንደሚገናኝ ተናግሬያለሁ። ገዳሪፍ ያለው ቀጥታ ወደ ወጋገን ባንክ እንደሚደውል ወደ መስሪያ ቤቱ ይህን አረጋግጬ ነበር። አሁን ሙሉ መረጃ ደግሞ የደረሰኝ ዋናው እንግዲህ አዲስ አበባ የሚኖሩ የትግራይ ተወላጆች ባለሀብቶች አፋቸውን ይዘው ፈርተው እንዲቀመጡ እያደረጋቸው ያለው ዋናው የደህንነት ቢሮ፣ ወጋገን ባንክ፣ አንበሳ ባንክ፣ ንግድ ባንክ ያሉ የህወሐት ቅጥረኞች የጎጠኛው ቡድን አገዛዝ የስብሐት ቤተሰቦች ናቸው። መንግስት እነዚህ መመጠር አለበት። በአስቸኳይ ነው የምንነግረው። አሁን መከላከያ ሰራዊታችን እዛ ሄዶ እየደመና ያለው የደህንነት ኃይላችንም ይህን መስራት አለ። የኢትዮጵያ ደህንነት አሁንም ኢንሳይን ካልሰራ ዋጋ የለው። ዋናው የሽብር ቡድን ወገቡን መስመር አለበት። ጠላት ከሆነ ጠላት ነው፣ አከተመ። ከጠላት ጋር መለማመጥ አያስፈልግም። ጠላት ነው ከአሁንም እየወጋን ያለው ከጎናችን ሁሉ ለሚወጋን ጠላት ደግሞ ያለምንም እረፍት መታገል አለበት። አሁንም የደህንነት መስሪያ ቤት ማንም ይሁን የሚፈልጉ መረጃዎችን በቀጥታ የምናስተላልፈው እዚህ ጋር ነቃቸውን ሰርዘች ነበራቸው። ሙሉ መረጃ ስላሉ ሰዎች አዘጋጅተናል። በቀጥታ የሚሰጧቸው ማናቸው፣ የት ይኖራሉ፣ እያንዳንዱ ምንድን ነው የሰሩት፣ ከዛ የመንግስት ስራ ይሆናል። የእኔ ስራ አይደለም። ከዚህ በኋላ እኔ ማስተላለፍ ያለብኝ አስተላልፋለሁ። መንግስት ያዳምጥ። የደህንነት መስሪያ ቤት በተለይ የፌደራል መንግስት ይህንን መስራት አለበት። መከላከያ ወገን እዛ ላይ ሄዶ እየሞተ ነው ያለ። ለሀገር ዳር ድንቦር ለማስከበር እዛ ሄዶ መስዋዕት እየከፈለ ነው ያለ። አፈሙዝ እየተጋደለ አንተ ግን እዛ ቁጭ ያላቸው ደህንነቶች፣ ፌደራል ኃይሎች ይህንን ማድረግ ለእናንተ በጣም ቀላል ነው። ምክንያቱም እዛ ያለው ይህንን ቡድን በቀጥታ መያዝ፣ ከዛ በኋላ እያንዳንዱ መረቡ ይወጣል። ወጋገን ባንክ፣ አንበሳ ባንክ፣ ኢትዮጵያ ንግድ ባንክ የሚሰራሉ የህወሐት ቅጥረኞች የስብሐት ነጋ ቤተሰቦች እዛ መቀሌ የመሸጉ ቤተሰቦቻቸው
የታፈሩት ገንዘቦቻቸውን ሁሉ መጠየቅ ይችላል። ይህ ቡድን በቀጥታ መያዝ በህግ መጠየቅ አለበት። ይህንን በህግ ለማስያዝ የሚረዱ የኔ ልጆች በቀጥታ አዘጋጃለሁ። ከፍተኛ ሰዎች እዛ ነዋሪዎች ሆኑ ይህንን ሀብታም የትግራይ ተወላጅ ሀብታም ሳይቀር የትግራይ ተወላጅ አዲስ አበባ የሚኖር አፉን እያሳዩት ያሉትና እያስፈራሩት ያሉት እነማን መሆኑን ሙሉ መረጃ ነች ይደርሳል። መንግስት የሚሰማ ከሆነ ይስማ ነው። እንግዲህ እኛ እኔ ህይወት መስዋዕትነት እየከፈልኩት እንገላሃለን። ስንት ፈከራለን። እኔ እሱ ለእኔ ምንም አይመስለኝም። ወንድ ልጅ በፊት ከገደለኝ ምንም አይመስለኝ። በጀርባ የተገደለኝ ግን እሱ ነው የሞተው። እኔ እንዳልሞት ካውቀዋለሁ። ተደብቆ የገደለኝ ራሱ ነው የሞተው። ወንድ ከሆነ ፊት ለፊት ይግደለኝ፣ የዛኔ ጀግና ነው፣ አደንቀዋለሁ። ፊት ለፊት ይምጣ፣ ማንም ይሁን ማንም፣ እጋፈጠዋለሁ። አይደለም እዚህ የሰለጠነ አገር ህግ ያለበት ሀገር፣ አገር ቤት በሆንም በህይወት ይፈርቻ አላውቅም። መለስ መጭነቅ ነው የሚባለው፣ ቁጥር ስሙ አንቀጥቅጥ ማለት ነው። መጭነቅ አስጨናቂ ነው። ቅጽል ስማችንም ሁመራ ስንማር ሃይስኩል ማንም ያውቀናል። እውነት ይዘን እንሞታለን። አሁንም ይህን መንግስት እናስተላልፈው። አሁንም የምንናገረው ከዚህ ፊት ተናግር ያለው ይህንንም ደግሞ ዛሬ ጀፈን ተይዘዋል። ገዳሪፍ ያለው የህወሐት የደህንነት ቡድን ወደ ሁመራ ሲያስገባ በቀጥታ የሱዳን ሰክሪት የጸና 5000 ባይዘው ዜና ላይ ወጥቷል። ቆይ ዜናውን ማሳየት ይችላለሁ። እዚህ ጋር አለ። ይሄው እዚህ ጋር ማየት ይችላል። የሱዳን ሴኩሪቲ ያዘው እንግዲህ መረጃው ይሄ ነው። ህወሐት ሊያስገባው የነበረው ከ 5000 በላይ እንግዲህ መሳሪያዎች ናቸው በኃይል ተጭኖ ነበር የገባው የነበሩት። እንግዲህ እዚህ ጋር ለላችሁ መረጃውን ሰቅለዋል። አሁን ከትንሽ ደቂቃ በኋላ አስፋው ጓደኛችን አስፋውም ሰቅሎታል። አሁን እዚህ ጋር አንድ ጀግና ልጅ አለ ጓደኛችን፣ በጣም ታሪክ እየሰራ ነው። አስፋው አብርሃ ይባላል። በእውነት በጣም ጀግና ልጅ ነው። የወልቃይት ልጅ ነው። ታሪክ እየሰራ ያለ ጀግና ልጅ ነው። እነዚህ አሸባሪዎች ከገቡበት በመውጣት ትልቅ ስራ የሚሰራ ልጅ ነው። መንግስት አሁን ይህን ልጅ ሙሉውን ድጋፍ በማድረግ ይህን ልጅ ማገዝ ይገባዋል። ግንባር ሂዶ አሁን ፊት ለፊት ብዙ መዘገባዎች እየዘገባ ያለ ጀግና ልጅ ነው። አስፋው አብርሃ ይባላል። ጎንደር የነበረው ከመከላከያ ሰራዊታችን ጎን በመሆን ፊት ለፊት ሂዷል። መረጃዎች ይሰበስባል። ከረጅም ዓመት በኋላ መንግስት የሚሰማት እንጂ ከፍተኛ መረጃዎች የሚሰበስብ ልጅ ነው። በጣም ያጋልጣል። ሚዲያ ላይ ይህን ያህል አልታወቀም። ያ ጀግና ልጅ መንግስት በቀጥታ ያስፈልገዋል። ብዙ መረጃ ማወቅ የሚችል ነው። ብዙ መረጃዎች ያውቃል። ይሄ ልጅ አስፋው አብርሃ የሁመራ ልጅ ነው። ጓደኛችን ነው። ከፍተኛ እውቀት ያለውና ብዙ ብዙ መረጃዎች የማወቅ ችሎት ያለው የወልቃይት ልጅ ነው። ጎንደር ነበር የሚኖረው። ለስንት ዓመት ተደብቆ ምንም ማድረግ አልችልም፣ አገሩ መውጋት አይችልም፣ ተከልክሎ። ምክንያቱም የህወሐት መረጃ እያወጣ የሚፈተፍት ጀግና ልጅ ነው። አሁንም ይህ መንግስት መጠቀም አለበት ይህን ልጅ። ይህ ብቻ አይደለም አሁን የምንናገረው። አሁንም መንግስት በቀጥታ ማድረግ ያለበት ከበቤታችን መፈተሽ አለብን። ድሎች እየቀኑ ናቸው። ድሎች ሲቀኑንም ችግሮችን መፈጠራቸው አይቀሩ። ውስጣችን እስካላጠረን ድረስ፣ ውስጣችን ችግር እስካለ ድረስ የትም አንደርስም። ከጀርባችን ጠላት አቅታዝለን ወደፊት ብንገሰግስም ጀርባችን መጥተው ይወጉናል። አሁንም የኢትዮጵያ መንግስት መልእክታችን ይስማል። ወጋገን ባንክ፣ አንበሳ ባንክ ያሉ በተለይ ወጋገንና አንበሳ ባንክ ያሉ እያንዳንዳቸው እነዚህ የህወሐት ዋና የደህንነት አድራጊ ፈጣሪዎች፣ ገንዘብ አሰራጮች እነዚህ ናቸው። አዲስ አበባ ቁጭ ብለው የትግራይ ተወላጅ ሚዲያ ላይ ወጥቶ እንኳን እንዳይናገር በተለይ ሀብታሞችን እያስፈራሩ ያሉ እነዚህ ናቸው። በስነ ስርዓት ነው የሚያስፈራሩት። ማንንም አይፈሩ። እንደዚህን ያህል የሚያስፈራራ ቡድን መሳሪያ ታጠቁ ለዛው መንግስት ምንድን የሚያደርገው? መንግስት ምንድን ነው ስራው? የደህንነት ቢሮ ምንድን ነው ስራው? ፌደራል መንግስት ምንድን ነው ስራው? የፌደራል ፖሊስ ምንድን ነው ስራው? አዲስ አበባ ውስጥ ያለው የአዲስ አበባ ፖሊስ ኮሚሽን ምንድን ነው ስራው? አሁንም እንነግራችኋለን። መረጃዎቻችን በምትፈልጉ መልክ እናቀብላለን። ዋናው የህወሐት ይህ የደህንነት ዋናው ኔትወርክ አዲስ አበባ ወጋገን ባንክ ያለውና አንበሳ ባንክ፣ ቀጥሎ በሶስተኛ ደረጃ ኢትዮጵያ ንግድ ባንክ ያሉ ናቸው። እነዚህ የህወሐት ቅጥረኞች የስብሐት ነጋ ቤተሰቦች፣ እነ ጌታቸው አሰፋ፣ የእነ ጌታቸው ረዳ፣ የዶክተር ደብረጽዮን
የጣላት ወንድም እዚህ ጋር ጣላት እና ይሰራ ያለው ባንኩ የማን ነው እንዴ? የህወሐት አይደለም እንዴ? መንግስት አሁን ባስቸኳይ ይሄን ነገር ማስቆም አለበት። እነዚህን አሸባሪ ቡድኖች ህዝቡን ያሳራሪ በህግ ቁጥራ ወልል መረጃዎች እንሰጣለን። ሙሉ ለሙሉ እንኳን መረጃዎቹ አሳማኝ ባይሆን ከቁጥጥር ስር በኋላ አለባቸው። አሸባሪ አሸባሪ ነው። ምን ያደረጉ እንደሆነ የትግራይ ተወላጆች ሚዲያዎች እንኳን እንዲቀርቡ ስለጠይቃቸው ወጋገን ባክ ይፈረጣል። ወጋገን ባክ ደህንነት ነው እንደኔ ገራ ይከባኝ ነው። አንበሳ ባክ ይፈረጣል። ባስቸኳይ አሁን መንግስት በተለይ ደህንነት ቢሮዎች የተከበሩ ጠቅላይ ሚኒስትር እባክዎት እዚህ ጋር ጎረሮ እስከሚደርቅ የተቃጠልከ ያለሁት የትግራይ ህዝብ ፍትህ እንዲያገኝ መላው ኢትዮጵያ ህዝብ ፍትህ እንዲያገኝ አይ ትግራይ ተወላጅ ኢትዮጵያ ወድኛ ሆነ በቋንቋ ህወሐት ይቀርበኛል። እኔ ግን ከቋንቋ ህወሐት ይልቅ በኢትዮጵያዊነት የማይደራደረው ዶክተር አብይ እንተባበርበታለሁ። ማተቤን እሰጥለታለሁ። በኢትዮጵያዊነትና በኢትዮጵያዊነት ብቻ ይህን ነው ማስተላልፈው መልእክታችን። ድሮቻችን በጣም ደስ ይሉናቸው። አሁንም አየር ኃይላችን መቀሌ ውስጥ ከፍተኛ የህወሐት የሚባሉ አውድሟቸዋል። እነዚህ የስርዓቱ ዋና ዋና የሆኑት የመሳሪያ መከማቻዎች አሉ የሚባሉትን አክትሞ ደምሷቸዋል። ይህንን ቢቢሲ ትግርኛ ዘግቦታል። መረጋገጫ ያስፈልገንም ይህንን ነው የምነግራቸው። አሁንም ባይዘወይ ቢቢሲ ትግርኛ ማለት የህወሐት በአሁኑ ሰዓት ጆሮ ቀላጥ ሆኗል። ማናቸው እነማናቸው እናቃቸዋለን። ቢቢሲ ትግርኛ ማን ነው የሚመራው? ግርማይ ገብሩ እኮ ነው የሚመራው። ግርማይ ገብሩ ማን ነው? የስብሐት ነጋ አይደለም እንዴ ግርማይ ገብሩ? እነዚህ አድዋ ጉጅሌዎች ምንም ማረት የለንም። እውነት መነጋገር ያለብን ግርማይ ገብሩ ማን ነው? ሰዎች ለሚዲያ ሊቀርቡ ሲልኮ አስፈራራው ገገላለሁ ቢልኮ ነው ደውለው ሲያናግሩት ለሚዲያ እንዲቀርብ ገላችኋለሁ የሚል የነበረ እኮ ግርማይ ገብሩ ማለት ግርማይ ገብሩ ማለት የህወሐት ዋናው ሰላይ ቡድን ነው። ግርማይ ገብሩ ቢቢሲ ጋር ሆኖ ይሰራል። ቢቢሲ እኔ ምን ማን እንዳለው ራሱ ገርሞኛል። እዚያ አመልክተናል የሚመለከቱ አካላት እንግዲህ መመልከት ያስፈልጋል። ግን ምንም ይሰማ እስካሁን ግን ምን እየወሰድ እንደሆነ እስካሁን የደረሰንበት መረጃ የለም። ከሰናል ይህን ያለው መረጃ መላው ኢትዮጵያ ህዝብ አሁን መንቃት አለበት። ራስን መጠበቅ አለበት። ህወሐት ሰመጨረሻ የሚያደርጋቸው ሽብር ወንጀሎች የታወቁ ናቸው። ሀውዜን ላይ እየተፈጸመ ህወሐት ሁመራ ሰላም ባዝ ላይ ያፈነዳ ቦምብ አዲስ አበባ ላይ ምን እንደሚያደርግ መላው ኢትዮጵያ ህዝብ መንቃት አለበት። በተለይ አዲስ አበባ ህዝብ አማራ ክልል በተለይ እንግዲህ የህወሐት ጥላቻ ለረጅም ጊዜ ይምናል በብሔር ጥላቻ የሰከረ በተለይ በአማራ ጥላቻነት ያበደ ነው። አማራ ጥላቻ ነው ብሎ በስነ ስርዓት ያወጀ ስርዓት ነው ህወሐት ማለት መንቃት አለበት። ይህን ደግሞ ለማድረግ ኦሮሚያ ክልል ሄደ ይቀር አማራ ፈኑ ድብ ይላል። አማራ ክልል ኦሮሚያ ክልል በሃይማኖትን ማተራመስ አይቀር። አሁንም መላው ኢትዮጵያዊ ሀገሩን የሚወድ ከዚህ አሸባሪ ህወሐት ነፃ ልወጣ ስንል ምን ይችላል? ሁላችን በአንድነት ስንቆም ሀገር ሲኖር ነው ሰው ጎንበት ይችላል። ሀገር ከሌለ ሰው አይደለም አንተ። እርስ በርስ እየተባላለ ዘላለማችን ይኖራለን። ልክ እንደ ሊቢያ አለቀ። ይሄ ነው የሚደርስ። ሊቢያዎች አሁንም ሰዓት ይያጩ ያንን ያህል ኢኮኖሚካሊ ሶርስ ያላቸው ሊቢያዎች በሰላም አይኖሩም። ይሄ ነው ሀገር ከሌለ መንግስት ከሌለ ዋጋ የለም። 10 እውቀት ቢኖርህ ጥንቻ ቢኖርህ ምንም ቢኖርህ ዋጋ የለም። ሀገር ያስፈልገናል። አሁን ሰዓት ኢትዮጵያ ታስፈልገናለች። ኢትዮጵያ እንድታስፈልገን ከተፈለገ መላው ኢትዮጵያ መንቃት አለበት። በአንድነት መቆም አለበት። ብዙ ችግሮች ሊኖሩ ይችላል። ፍትህ ልንፈልግ እንችላለን። በአሁኑ ሰዓት ግን ዋስትናችን የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ብቻ ነው እና መከላከያ ሰራዊታችን ከጎን መቆም ብቻ ነው። ዶክተር አብይ ያያችሁት ናቸው። ዛሬ ወለጋ ሄዳል፣ አንድ ጊዜ ሄዳል፣ ወሎ ሄደ ይባላል። ሰውየው ተንከራተተ። መከላከያ ሰራዊት እኮ ራሱ ዶክተር አብይ ነው ያለው። አሁን ይህንን መስዋዕት እየከፈለልን ያለው ጠቅላይ ሚኒስትራችን ዶክተር አብይ አህመድ በምን አቅም ተቸዋለን? በምንስ ያቅማለን? ተንጠልጥለን ውጭ እየኖርን ዶክተር አብይ ልንሰድብ እንችላለን? በአሁኑ ሰዓት ከመንግስታችን ጋር በመቆም ይህን አሸባሪ ቡድን መታገል አለብን። መከላከያ ሰራዊታችን ጎን በሆን ይህን አሸባሪ የናጡት ነጋሽ የሆነው የትግራይ ጠላት የሆነው ሙሉ ለሙሉ መታገል አለብን። ይህን ለማድረግ ደግሞ ከቤታችን መፈተሽ አለብን። እያንዳንዱ ኮሽታ ሁልህም በተጠንቀቅ መቆም አለብን። ይህን ነው የምናስተላልፈው። አሁንም መንግስት ይስማን። የደህንነት ቢሮ እባካችሁ ይህን ነገሮች በቀጥታ መከታተል አለባችሁ። አሁን የሚያስተላልፏቸው እነዚህ የወጋገን ባንክ፣ የአንበሳ ባንክ ዋና ዋና ሰዎች በቀጥታ እንጠቁማለን፣ መረጃ እናስተላልፋለን። በውስጥ መስመር አግኙ። እነዚህን ሰዎች በህግ መጠየቅ አለባቸው። መሳሪያ ያላቸው ብዙ ነገሮች ያላቸው ናቸው። ይህን አውቋን ከረጅም ጊዜ ጀምሮ ነው። እያንዳንዱ ሀብታም ባለስልጣን፣ የወጋገን ባንክ ባለስልጣን ምናምን በትራይስ ቤት ቁጭ ያደረገ ነው።
ይሄንን መንግስት ማስቸኳይ መፈተሽ አለበት። እነዚህ ቡድኖች አጥፍቶ ጠፊዎች ናቸው መጨረሻ ላይ። አጥፍቶ ጠፊ ደግሞ የማንንም ህይወት አያገባው። ለዛው ደግሞ ቆሻሻ ታሪክ የሚደርሉን በትግራይ ህዝብ መሆናቸው የሚያናደው። በትግራይ ህዝብ ያጮሩበት መሆኑ ልቤ የሚሰብረው ደግሞ ከምን በላይ የትግራይን ህዝብ ስም ያቆሸሹ መሆኑ ልቤ የሚሰብረው። ያ ጅግና የትግራይ ህዝብ በኢትዮጵያውነቱ የማይደራደረው ያ ምስኪን ህዝብ ሃይማኖተኛ የሆነ ህዝብ በስሙ በማጭበራቸው ልቤ ይቆስላል። ይሄ ደግሞ ናላ ይዞረኛል። በእነዚህ አረመኔዎች የትግራይ ህዝብ ከመላው የኢትዮጵያ ህዝብ በፍቅር የሚኖር ህዝብ ነው። ቆፍሮ የሚበላ ህዝብ ነው ያለው። ምን አለው ህዝባችን? በህዝባችን እየተጨበረበረ ያለው ወንሰ ህዝባችን በስሙ እየጠፋ ነው ያለው። ይሄን ነው መልእክት ማሰለ ተጋሩ ንቁህ በይዛኹም ይለኩም እዛ ማዕለታዋን ጉጅለ ነን በዓል ለህ እንደባሉ ይናደለው ብሽም ህዝብ ትግራይ ሽቅጠለው ወንጀል ይፍጽመለው ደቆም አሜሪካን እንግሊዝ አውሮፓ ቀሚጠው ቁርብ ላይ ተሐብሩ እስከ ንቁህ በይዛኹም ይለኩም መነሉ እስከ ሀድ ባይስጣን ሀድ ሀድ ብለገኮ ዘወለዶም ደቀም ካይተረፈኩ አወጣ ቀሚጠውም ዘለው አብደገ ዘወለዶም ዲቃላ ካይተረፈ ሰሪቆም ዘወለዶም ደቀም ካይተረፈ ወጣ ነው አባይ ጻህየኩ አሰተ ሀደቁ አሜሪካን እንትለው አሰርተ ሀደቁ ከሀደ ሰው ይተቆን ወይዶ ትግራዋይ በዛኸነ ቀሄለካ አታመነሴ ወለዶ በይዛኹም ነው በተሪ አውሮፓን አሜሪካን ደለኹ ሰንብክን ወጥራት ነው ናይ ምን ታይሰልፍኩም ክትወጹ ወሐው ሀደግልኩም አደኻ ሰላም ተሆን ታትግብሩ ጻፋትደት እንታ ሀትግብር ብሊባ ወጽኸ ነገር እንደባ አድና ሰላም ተሆን ሀፍታም ተሆን አይኮኒሚ ዲሞክራሲ ታንዲው ህወሐት ጽቦ ተሆን ምን ወጻሪካን ብሊባ ገርካ መስዋዕት ከፍልካ ደሆን ካን ብሊባ ወጽኸ ዘይ ኩለና ንፈልጠና ወተም ቆርባት ቤተሰብ በአየር ወጣን ከሆነ ይቆልም መብዛሕቱ ትግራዋይ ግን ብሊቢያን በክንደ ከርታት ይወጽዩ ንቃሐ ትግራዋይ አለታው ጉጅ ለክትቃለሶ ለካያክል ቦሎ እስኪ ነገርን ሀደ ትግራዋይ ባሕሽጣን መነነ ካብ ሀደ ወጻይ ካፍቶም አለታውን ጉጅ ለጸዋዓን ሀደ ክትነቁሽ ይግባአኩ ያአክል ክትብሎ ይግባአኩ ፍርሒ ያአክል እዚ ወለዶ እዚ ፈርሕ ገይርዎ ይዘል ስርዓት እዚ ንዑኡ ክነምልኽ ንዑኡ ክንፈርሕ كم يسكر تسكرهم دريو ذلكم مفتحت قوينا نزح هذا زي موتى سرعات عب مقابر ذلك سرعات كتفرحوا نقول نابا ولدناكو انتهي دم تقاليسو اتنعي افريكا زفرح زنبرا درقدي كونان براخا وزم تقاليسو مو عب كتم اخوين بيكونم تقاليسو مو ازي ولدو زنتخوني دفرح زنو ولاخر الدان ما يكعلان تقرأ وين نقوح بيزاهم ملكم اسكنوا بعالو خمحتتو نعي كتم وقاسكم اسكنوا بعالو خمحتتو انتهينا نقبر زالي ناس كبول بيزاهم ملكم انت تغراوي زخون كان بعلق حته اسك حاده تغراوي تصوع لي او تبغى درجات بجك هذا معلي تاوان غجله حزب تغراوي نسني قصو قال سليم عرسه محدره مال انت مالدي ودي عمره عمره ما حدر ودي عدو عدو ما حدر ودي اخصم اخصم كم حدر ودي اندرتا اندرتا خا حدر ودي عقام عقام كم حدر ودي رايا رايا كم حدر ودي شيره شيره كم حدر كلهم كل تغراوي كو عدو انزم حدر وا نابين اخن كدو زعما علي تاوان غجله ولا عدو كله بيكون كم سن زعما حدر حق خن زراره بيزلنا انا تقراوي كتنقح لك يا زبلك كل مزيان سلفك توصو نماني خمسك توصو طورنت من دي اوجو بعلدي كون كندم سوم داري بلل دو دكتور مصي موتي جيتاچو وردان تاي ديبل ترغاغو بعلنا نغير ناي ديبل نمكلاكي يا دهارم مكلاكي يا بدي دهارم كتدغو عربي زاهم نقح عربي زاهم اتمنى اسي عربي زاهم نقح تاي انكو تكون صباح ولدان تاي كون انتي دا تاريخ نجد كما يزمل هيواتيك نبرنا مثمان ناخن نبرس كبول سرعة السباح فرسيو كما يغم كنت نبرس كنو قرنا بقى نهزب تقرأي انتاكم تقرفو اللو سنقم رسعات هزب تقرأي كم زيدي خنبر بسانكوهم بسانكوهم بسرزة العادة ديبا لي عدي ستي ترى يقرنا خالي هزبنا قربارك عتد بل هزبي اينا هزبي يسكن قرنا بقى لمعة تقيرلو دي كلن تقرأي كونا عبداس دمار ذلو عبداس انداتا مهار دي كونا سلاسة عمت كوين نالو كونا كابداس دي وص هزب كوي ذلكاتا كابداس لي وصل حزب قامن سيكاس بكم تخدم متقالس ودي سبع حدا بيدي دك علي تاون كوجي لدا امريكا تاع اوروبا لي مارلو وانا كو دك حزب قامن زنورا متعدي غير حزب تكراني تاع يخونلو حزب يچندقني انا كل غزي انا سلطان دلي كونن كترين يخم تحدق سرعه زي فرسن بر عم حدا نقرا كترين يخم انا زهروا زي اي دحرق لبنا حامي من ابي زخم بيزخم بيزخم تغار نقحو አሁን ምትግራይ ተወላጅ ወንድሞቼ ባካችሁ ባካችሁ መከራችሁ ንቁ ነው ምለው ሌላ ነገር አቅም የለኝ እየደከመኝ ነው እኔ በእውነት ፈሪ አድርጓችኋል ወሃ
ባይዘው የመላው ኢትዮጵያ ጽባካቹ የትግራይ ወጣት ምን ሆኖ ነው ብላችሁ ስታስቡ አንድ ነገር ልንገራችሁ። ትውልድ ፈሪ አድርጎናል። የፍርሃት ተሪሪስት ወጣቱን ከህወሐት ውጭ መኖር እንደማይችል አድርጎ ሰርቶናል። ይሄን ያህል ይገዳላል። አሁንም ልትገውት ይገባችኋል። የትግራይ ህዝብ ደግሞ ተሰቃይቷል። ወላጆቻችን ስቃይ ውስጥ ነው ያሉት። ልክ እንደመላው ኢትዮጵያ ህዝብ መከራ ውስጥ ያለ ህዝብ ያለ። ጥቂቶች ደልቷቸው ሊኖር ተብሎ መላው ትግራይ ህዝብ እየተሰቃየ ነው ያለ። መላው ትግራይ ህዝብ እየሞተ ነው ያለ። ህፃናት ያ 11 አመት ያስታጠቀ ሁሉ ተደብርጭ። ማን ነው ያ 11 አመት ያስታጠቀ? እኔ አሸባሪ ብቻ ነው ያ 11 አመት ያስታጠቀ እየሰማ ነው በዜና። እነዚህ አልሸባብ ምናምን ተረስ ይባሉበት በቪዲዮ ሳያሳዩት እሱ መረጋገጫ አይደለም። እኛ ግን ይሄ ባይናችን ያየነው ነው። ስም ዝርዝራቸው ምናቃቸው ልጆች ናቸው ያስታጠቃቸው ይስራል። ይሄ ደግሞ ዶክተር ደምጽ እንባራ ሰራቀው ትግላችን ህዝባዊ ነው ህፃናት ሁሉ እናስታጥቃለን ብሏል። ህፃናት ሁሉ እናስታጥቃለን ማለት ቦምብ አስታጥቀው አጥፍቶጣፍ ይሆናሉ ማለታቸው ነው። እዚህ አሁን እኮ የታየው ያለ ባናት ላይ ማካደራ ላይ የተያዙ ህፃናት እኮ በጣም እኮ የሚያሳዝኑት ፎቶ ላይ ብንሰቅለው እኮ ትገረማላችሁ። ይሄ ስርዓት የራሳቸው ልጆች አሜሪካና አውሮፓን እያስተማሩ ህዝባችን እያስለቀሱ ነው። አሁንም የትግራይ ተወላጅ ይሁን ወንድሜ ለዋገናዎቻችን ጥላቻ አንተውላቸው። ለህዝባችን ስትል በተለይ አውሮፓና አሜሪካን ያለው ህወሐትን ደግፈ ሰልፍ ልትወጣ በአሁን ሰዓት ታሪክ ይቀራል። ሁሉ ካሜራ ይቀርጻል። ከዛ በኋላ ነገ ተሸከ እንደዚህ ተደብቀን የምትኖር የባለስልጣን ልጅ ነገ አይወጣል። ይሄን እንድንነግር አንድ የግታቸው አሰፋ ልጅ ሰልፍ አትወጣ። የዶክተር ደብረጽዮን ሰልፍ አይወጣል። የስብሐት ነገ አንድም ሰልፍ አይወጣም። ልነግር ሌላ ይቀር ከወጣ አላ ሰለሞን ነው እሱ እንጀራው ነው። እሱ እንጀራው ነው እስከመጨረሻ ይታገራል። ምክንያቱም አላማው እንጀራና እንጀራ ነው። ገቢ ምንጩ አንተ ነህ። አንድም ቆይ የአባይ ፀሐይ ልጅ 11 አሜሪካን አለ። የስዩም መስፍን ልጅ አሜሪካን አለ። የሚወጣ ይመስልሃል? በፍጹም አይወጣልህም። አሁንም የትግራይ ወገን የባካችሁ ንቁ። ከወገንህ ጋር አጣላ። ሬሳችን ሲሞት ኢትዮጵያ ወደም ያዋጣም ይልከ ትግሬንም ያዋጣል። ሬሳችን ሲሞት እንብዚህ እናገራለን ማለት ይሄን እኮ ነው የምናቆስለት ላይ እኔ ምን ወሮ እንግሊዝ ሀገር ነው ስናቆ አንድ ሬሳ ሞተ ይባላል። ከዛ ሁሉ ኢትዮጵያ ያዋጣል። ሬሳህን አዋጥቶ የሚልክ ህዝብ እኮ ነው ያለ። አንብቶ አልቅሶ ያ ሁሉ እንኳን በዘረኝ ተለካክመን ስንሞት ሁሉ አዋጥቶ ይልከናል። ከዚህ ህዝብ ጋር እኮ ነው ይጣላ ያለው። አማራ፣ ኦሮሞ፣ ጋምቤላ፣ ሶማሌ እርስ በርስ መጣላለን። ስንሞት ግን አንድ እንሆናለን። ነገ ልንሞት እርስ በርስ በብሔርተኝነት በዘረኝነት ጎጠኝነት ተበላልተን ልንሞት ለማን ስትል ነው ዘረኝነት ማክተም አለበት። ህወሐትን ገለን ዘረኝነት እናስቆመዋለን። ይሄ ዘረኝነት ስርዓት በመላው ኢትዮጵያ ከተማል ከዚህ በኋላ ወጠኝነት፣ ብሔርተኝነት፣ እርስ በርስ መለያየት እናስቆመዋለን። ዋናው አሲድ የሆነው የኢትዮጵያ ህዝብ ጥላት የብሔራችን ብሔርተኝነት ወጠኝነት ያመጣብን ህወሐት ከቀበርን በኋላ ኢትዮጵያዊነት በክብር ይሰለምናል። አንተ የተወለድክበት ቦታ ይሄ ነው። ለምሳሌ ማራቶን ወልጃለሁ ዜግነት ኢትዮጵያ አለቀ። ልክ አውሮፓ አሜሪካ እንደምትኖረው በኢትዮጵያ ይሄ ነው የሚዘረጋው። ዲሞክራሲያችን እኩልነታችን በዚህ ልክ ይሄዳል። ሰው በሰውነት እንዲከበር ይደረጋል። ይህንን ዘረኝነት ይህንን ጥላቻ ያመጣልን የእናቱ ጠቃሽ ካህድ ቦምብ እያፈነዳ ወደዚህ የመጣው ባንክ እየዘረፈ ህፃናት እየፈጨፈጨፈ ሀውዜን እየፈጨፈ የመጣው ስርዓት ማክተም አለበት። ይህንን ስርዓት የምትደግፍ ወለዶ አንተ ኢትዮጵያዊ መሆንክን አይደለም ትግራዋይ መሆንክን ትጠራጠራለህ። አባቶቻችን ይህን አላሳዩንም። እኔ የትኛ ትግራይ ተወላጅ እንደሆናቸው እንዳልካችሁ ግራ ይገባኛል። እኔ የማራ ተወላጅ ብዙ የትግራይ ሰዎች አውቃለሁ። ለስራ የሚመጡ ለምናምን ለምና ብዙ ባህሪያቸው የዋሆች ምስኪኖች ሰርተው የሚበሉ የሰው የማይፈልጉ እኔ አስታውሳለሁ። ኳጃ ላይ ገንዘብ ወድቆ ተገንቶ አንድ የትግራይ ሰው ከፍተኛ ዶላር ነው አያ ኳጃ ብር ዶላር ተሰብስበው ይኸው ለዚህ የሚሰጡ እኮ ናቸው የትግራይ ሰው ምንድን ነው ይሄ ሲባል ማ ዶላር ሰብስበው አሰከማል። ይህን ያለ ህዝብ እኮ ያለን የሰው የማይበላ የወደቀ የማይነካ ከየት መተና አንተ በዘረኝነት ኢትዮጵያ ህዝብ መንቀት አለብን። አሁን ሁሉም የኢትዮጵያ ህዝብ ብሔርተኝነት ዘረኝነት የሚያራምድ ፖለቲከኞችን መታገል አለብን። በአንድነት የምንኖረው ይሄ የእርስ በርስ እስኪ ተዋልድን ይል እንዴ እኔ አሁን ለምሳሌ እስኪ ንገሩኝ ምን አመጣለሁ? ባለቤቴ አማራ ነች። አከተመ ዘረኝነት አከተመ ቀኛ ቤት ልጆች ምንድን ናቸው? ኢትዮጵያውያን ናቸው። ከየት አመጣል? አረ እንዲያው ኢትዮጵያን እድለኛ ከሆንኩ ነው እዚህ ሀገር የተወለዱ እንግሊዛዊ ሊሆናል ላላገኛቸው ይችላሉ። ልጆቼ ለነኔ ይላል አሁን ይችላሉ። ምክንያቱም እዚህ ለተወለዱ የዚህ ባህል ይዛሉ። ወደ ሀገሬ ለመሄድ በጣም ከፍተኛ አደጋ ያስከፍለኛል። ላይሄዱ ልኝ ሁሉ ይችላሉ። ሀገሬ ላይገቡ ይችላሉ።
ምክንያቱም እዚህ ሀገር ብዙ ነገር ለምደዋል ትምርት ቤት የሚያስተምራቸው አንድነት ፍቅር መከባበር ነው የማይመስላችሁ ፍቅር ትምርት ቤት አስተማሪ ያስተምራቸዋል እኛ ኃይለኝነት ስናሳያቸው አስተማሪዎች እንክብካቤ ያሳያቸዋል ከዛ የናገረው ፍቅር ይወጣል ይሄ ነው ያለው እባካችሁ አሁን መንቀት አለብን ይሄ ቦት ቡድን ማለቅ አለበት የኢትዮጵያ ህጻናት የሆኑ ህወሓትና ህወሓት ብቻ ነው የትግራይ ህዝብ ትንሳኤ በህወሓት መቃብር ይበሰራል የህወሓት ሞት የትግራይ ህዝብ ትንሳኤ ነው የህወሓት ሞት የመላው ኢትዮጵያ ትንሳኤ ነው የህወሓት ሞት የመላው ኤርትራ ትንሳኤ ነው የህወሓት ሞት የመላው አፍሪካ ትንሳኤ ነው ይሄ ነው ማለት ይፈልጋው አሁንም ነገም ዛሬም እንደትናንቱ ከተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ጎን ነኝ የአብይ አህመድ መንግስት የሚያደርገው ማንኛውም ነገር ደግፋል ይሄን ነው ማሳምንላችሁ መከላከያ ሰራዊት ታችን እየከፈለ ያለው መስዋዕትነት ለትግራይ ህዝብና ለመላው ኢትዮጵያ ህዝብ ሆኑ ላረጋግጥ እንፈልጋለሁ አመሰግናለሁ ኢትዮጵያውን ከዘር በላይ ነው